ሰላም ሰላም ውድ የዩቲዩብ ተከታታዮቻችን እንዴት ናችሁልኝ? እኔ ፍቅር ጌመር ነኝ። ዛሬ የሚወልናንተ ግርም ቪዲዮ መተናል። ዛሬ የሚዋበደ ቪዲዮ መተናል። ዛሬ ማሳያችሁ ግሪን የሚባል ሆረዞን ጋሎ ጌም ነው። እሱን እንዴት እንደምንጫወተው ነው ማሳያችሁ። በጣም የሚያስፈራ ይመስለኛል። ብዙ ጌም ፕሌዮች አይቼ ነው የምጠውት። በጣም ያስፈራል ብዬ አስባለሁ። ወደ ቪዲዮ ከመግባታችን በፊት ሰብስክራይብ ማድረግ እንዳይረሳ። ሌትስ ጎ። ያስፈራ ይመስላል ሲታየቀሱ። ወታጎን ማን ነው እናርጉ? ዛሬ ማንንም አንሰማ። ማንም ኢትዮጵያዊ እንደዚህ አይነት ነገር መፍራት የለበትም። እሺ ኢትዮጵያዊ ሆነ እንደዚህ አይነት ነገር ከፈራማ በቃ ውሃ ነው የሚበላ። ውሃ እና ጋይስ እንዳትበላሽ ብለ ሂድ። ናስ ምሽኑ እንዴ
የሌለ ነው ግን ያስፈራል። እኔ ድምጽማ ነው ሌላ ታሪክ ነው ታይክ ሌላ በፊት የሞተ ሰው ሌላ ታሪክ ብቻ ምንም ነገር እንዳትፈሩ አንድ ነገር ሻትገን ኢሙ ጥይቱ አለ እዚህ ጋር ማለት ነው። እና እናንተ አንድ ነገር እንዳቆ እሺ ተጫን ደምን ብላችሁ እዚህ ቤት ነው እንዴ? ጀለስ መጣ ወይ ነይ ሽትና ለዛ ታሪክ ላይ day 3 ላ እናንተ ምንም ነገር መፍራት የለባችሁ እንዳፈሩ ስቴሽን ይሄው ተጀምሮ ምንም ነገር እንዳትፈሩ ስለነከረበት ነው ብለን ከፍተናት እንሂድ የሆነ መሮጥናም ግን ቢኖር ያብድ ነበር ዋን ዌልካም ስታርት ቱ ቼንጅ እንዴ ናት ሌላ ታሪክ ቼ ሪስ ተላለሽ ይሄ አረንዶም ይኛው ያስፈራው ይኛው ግሪን ያኛው ነው የሚያስፈራው ግሪን ይኛው እንደውም ምንም ያስፈራው ምንም ዞምቢ ወረደዞ ጉናም እንደውሚኛ እንደምን ምንም ያኛው የሚያስፈራው ግሪን የሚያመጀመረው ያቦካ አለ ዙሩ ስትናም በዱላላ ሺት ምንድነው እንደዚህ ሰው ቆሊ መክፈፍ ተ ኦሆሆ day 5 ሲዮ ቺኒም ይወርግደን ወቀ የመጨረሻችን ቀን ነው ተላፍ ደዮ ደምናሊላ ሲዮ ይሮጥን አሪም ወጋችንን ነው የሚለን ነው ወጋችንን ከፍ ትገባለ ምና ዛሬ በቃ ማንንም አንሰማም ከሞትን ሞት አራናሽ ቺ ሌላ ታሪክ ይሽኖ ዴቡ ስላሴ አይን ጌም ኦቨር ተብለናል። ያው የዛሬው ቪዲዮአችን ይህን ይመስል ነበር። ቪዲዮው ከተመቻችሁ ላይክ ማድረግ እንዳይረሳ። ይመቻችሁ። ኦኬ ለዚህ ተፈቀደ ተጫውተን